ሰላም ጤና ይስጥልኝ። ውድና የተከበራችሁ የዘወትር ገበያ የዩቲዩብ ቻናል ቤተሰቦቻችን እንግዲህ ትንሽ ጠፋ ብለን ተመልሰናል። ዘወትር ገበያ የተለያዩ ቦታዎችን እየሄደ እያስቃኘ ከዋጋቸው ጀምሮ ጥራት ያላቸውን ቦታዎች እያስቃኘ ለእናንተ የሚያቀርብላችሁ አሜዚንግ የዩቲዩብ ቻናላችን ነው። ተመልካቾቻችን እንግዲህ ዛሬ ለየት ያለ ነገር ነው ይዘንላችሁ የመጣ ነው። ዛሬ ይዘንላችሁ የመጣ ነው የውሻ ገበያ ነው። ውሻ በአዲስ አበባ ምን ይመስላል?